የኢትዮጵያ ምርት ገበያ በመስከረም ወር 18103 ቶን የተለያዩ አይነት ምርቶችን በ1.1 ቢሊዮን ብር ማገበያየቱን አስታወቀ። ከምርቶቹ ውስጥ 14684 ቶኑ ቡና ሲሆን ይህንንም ከ1 ቢሊዮን ብር በላይ በሆነ ዋጋ ማገበያየቱን ምርት ገበያው አስታውቋል። ከቡና ግብይቱ 63% ለውጭ ገበያ የቀረበ ሲሆን በ655.6 ሚሊዮን ብር ተገበያይቷል። የምርት ገበያው የቡና ግብይት ካለፈው አመት ተመሳሳይ ወቅት ጋር ሲነጻጸር በዋጋ በአማካይ 8.4% ጭማሪ አሳይቷል። የኢትዮጵያ ምርት ገበያ ከቡና በተጨማሪ ሰሊጥ፣ ቦሎቄና አረንጓዴ ማሾ ማገበያየቱን አስታውቋል። የኢትዮጵያ ምርት ገበያ ከቡና በተጨማሪ 2060 ቶን ሰሊጥ በ92.5 ሚሊዮን ብር አገበያይቷል። ከሰሊጥ ግብይቱ ውስጥ 72% የወለጋ ነጭ ሰሊጥ ሲሆን በ62 ሚሊዮን ብር ዋጋ ተገበያይቷል። የሰሊጥ ግብይቱ ካለፈው አመት ተመሳሳይ ወቅት ጋር ሲነጻጸርም በአማካይ 81.8% የግብይት ዋጋ ጭማሪ አሳይቷል።